ሰላም ጤና ይስጥልን እንደምን አላችሁ ክብራት አድማጭ ተመልካቾች እንዴት ናችሁ በዛሬው ለት ከአዲስ አበባ ዩኒቨርሲቲ ግራጁዌት ምታደርጉ ተማሪዎች ተመራቂዎች እንኳን ደስ አላችሁ እንኳን ከብዙ ድካም በኋላ እንኳን ለዚህ አበቃችሁ ለሀገራችሁ መፍትሄ የምትሆኑ ለሀገራችሁን ቀንበር የምትሸከሙ ለኢትዮጵያ ብርሃን የምታበሩት ሆኑ ዘንድ ምኞቴ ነው ውድ ኢትዮጵያውያን እንዲሁም በአዲስ አበባ ዩኒቨርሲቲ ከሌላም ከሩቅም ከቅርብም መጣችሁ ግራጁዌት ያደረጋችሁ ሁሉ ሪሊ እንኳን ለዚህ ቀን አደረሳችሁ እንግዲህ ትምህርት በጣም ወሳኝ ነገር ነውና ዛሬ እዚህ መድረሳችሁ ቀላል ነገር አይደለም በጣም ብዙ ድካም ብዙ ልፋት እንዳለው እናውቃለን ታዲያ ይሄ ደግሞ የደከማችሁበት ድካማችሁ ዛሬ ፍሬውን አይታችሁታል ፍሬውን ደግሞ ለሀገራችሁ የሚጠቅም ለማድረግ ኢትዮጵያዊነት ለዛ ወዝ ያለው ለኢትዮጵያ የሚጠቅም ለእናንተ የሚጠቅም ለቤተሰቦቻችሁ የሚጠቅም ለጄኔሬሽን የሚያልፍ ነገር ሰርታችሁ እንድታልፉ ፈጣሪ ይርዳችሁ እንኳን ደስ አላችሁ እላለሁ ውድ አድማጭ ተመልካቾቻችን እንግዲህ ሰሞኑን ደስታችንን በደንብ ሳናጣጥም እንደው ከእናንተ ጋር ሳላጣጥም በጣም ብዙ ስራ ይበዛብኝ ነበርና ስሯሯጥ በቃ ከወዳጆቼ ጋር ተተገናኘው ረዘም ያለ ጊዜ ሆኖኛል ሪሊ በጣም ደስ የሚል ነገር ነው ኢትዮጵያ አሁን ያለችበት ሁኔታ ብዙ በጥላት የተከበበች ሀገር ብትሆንም እንግዲህ መንግስት አቋቁመናል ኢትዮጵያ በአሁኑ ሰዓት የራሷ መንግስት አላት የሚመራት መሪ አላት ለኢትዮጵያ ልጆች በየአቅጣጫው በማይታመን እንደዚህ አንድነት ህብረት ይኖራቸውና ለኢትዮጵያ ተዋድቀው ከጥላት መንጋጋ ኢትዮጵያን መንጭቀው አውጥተው ያቆሟታል በማይባልበት በማይታመን ኃይልና ጉልበት እዚያ ድረሰዋታል ሀገራቸውን ዛሬ ሁሉም ኢትዮጵያ ከዳስ ቦራስከ አገር ውስጥ ያለው ሁሉ ተረባርቦ በጣም በሚገርም መልኩ ኢትዮጵያችንን አቁመናታል ወገኖቼ ይሄ እንግዲህ ደግሞ በሐቅም በገንዘብ በተለያየ በውቀት ነገር መደገፍ ስላለበት ሁላችንም ሙያ ያለን ሙያ ገንዘብ ያለን ገንዘብ ውቀት ያለን በውቀት ሁሉም ኢትዮጵያዊ ተረባርቦ ጉልበት ያለው በጉልበቱ ተረባርበን ሀገራችን ኢትዮጵያን ማቆም አለብን የኢትዮጵያን የሥራ ባህል መቀየር መቻል አለብን ወገኖች በስፔሻል በውጭ ምንኖር ሰዎች ሩቅ ሆነን ምን ልንሰራ ነው አንበል ሩቅ ሆነን ብዙ ነገር መስራት እንደምንችል እያሳየን ያለነው ምክንያቱም ብዙ ነገር ብዙ ገንዘብ በማዋጣት የተቸገሩትን በመርዳት ለሀገራችን ብዙ ነገር በማድረግ ብዙ መንግስትን በመደገፍ ከውጭ ያሉ ጥላቶቻችንን ኢትዮጵያን ሊያዳክሙትን የሚሉትን በሶሻል ሚዲያው በመሟገት ከፊት ለፊት ሆነን የተለያየ ነገር በማድረግ ሰላማዊ ሰልፍ ሀገራችንን አትንኩ በማለት በብዙ ነገር ሀገራችንን እየደገፍን ነው ይሄ ትልቅ ፓወር ነው ያለው ምን ሆነው ሀገር ውስጥ ላለው እና ምንም አልፈጠር ምን እዚህ ውጮኝ ሩቆኝ ምን ልፈጠር ነው ምናምን የምትሉ ሰዎች ካላችሁ በጣም መፍጠር ማድረግ እንችላለን የሚታይ ነገር እና ሁላችንም መረባረባችን መቀጠል መቻል አለበት እዚህ ደርሰናል ሀገራችንን ሁላችንም ርብርብና ትብብር ነው ኢትዮጵያውያን ሀገራችንን ለዚህ ያበቃትና በእውነት በጣም ደስ የሚል ነው ሁላችንም መቀጠል መቻል አለበት ይሄ በሰሜን በኩል የተቸገሩ ወገኖቻችን በዚህ ህዋት በሚባል መራሹ ቡድን በተፈጠረው ችግር በአማራ ክልል ባሉት በአፋር በተፈናቀሉት ወገኖቻችንን በእውነት መርዳት እንችላለን አሁን 700 አማራ ክልል ወደ 700 ሺህ የሚጠጋ ህዝብ ነው ተፈናቀለው ወገኖች 700 ሺህ ህዝብ በጣም ቀላል ነው እኮ ለኛ ለኢትዮጵያውያን 118 ሚሊዮን የሚገመት ህዝብ ያላት ሀገር 700 ሺህ 1 ሚሊዮን እንደው 3-4 ሚሊዮን ህዝብ የተቸገራል ቢባል ይሄንን ማቋቋም ለኛ ከባድ ሊሆን አይችልም ወገኖች እና ምንም አይነት ግን ምናወጣውን ገንዘብ
ወደ አንድ ቋት እንዲገባ ሁሉም ደግሞ ያወጣ ነው ገንዘብ ለተቸገሩ ወገኖች የሚደርስ መሆን መቻል አለበት። የሚታመሩ ሰዎች ለሁሉም ገንዘብ መበተን አይደለም ወገኖች። በጣም ዲያስፖራ ያለን ወገኖች ብዙዎቻችን ገንዘብ ማውጣት እንፈልጋለን። ተኛ ሲወጣ ገንዘቡ ሰው የረዳን እዚህ አይመስልናልና ሁሚልም ነው ከአይምሯችን የሆነ በቃ ደስ የሚል ስሜት ይሰማናል። ነገር ግን ያወጣነው ገንዘብ እዚህ ያለ መድረሱ እርግጠኛ መሆን መቻል አለብን። ማን ነው ያንን በአደራውን ተቀብሎልን እነዚህ ያለ ተቸገሩ ወገኖቻችን የሚያደርስልን? የትኛው ሰው ነው የታመነ ሰው ለቃሉ የታመነ እምነት ያለው ጠንካራ ሰውና እኔ ከነዚያ ከወገኖች እንደው አንዲት ሽራፊ ነገር አልፈልግም እኔ ጉልበቴ ማቅሜም ለወገኖች ላገልግል ከወገኖች ያገኘሁትን ለወገኖች የሚለው ሰው ማን ነው የሚለውን በደንብ መለየት ያስፈልጋል። እና ዝም ብላችሁ ለተከፈተው አካውንት ሁሉ መላክ ሳይሆን የሚያደርሰውን በትክክል የሚያደርሰውን ሰው ማየት መቻል አለባችሁ። በዚያ ቋት መላክ መቻል አለባችሁ። እኔ በዚሁ አጋጣሚ ክሬዲት የምሰጣቸው ሁለት ሰዎች አሉ። አንድ ደረጀ ሀብቶልድ ይቅርታ ጋዜጠኛ ደረጀ ሀብቶልድ ድሮ በይሳት ጋዜጠኛ የነበረ በምንወደው በይሳት ቲቪ ላይ የነበረ አሁን ደግሞ በዜና ቲዩብ የራሱን ከፍቶ በጣም የሚገርምና እውነተኛ መረጃ እያደረሰ ያለ ጎበዝ ጋዜጠኛ ደረጀ ሀብቶልድ ባለፈው ገንዘብ አዋጡ ብሎ በጠየቀው አዋጣን ሄዶ ራሱ እያንዳንዱ ወደ 5-6 ሆስፒታሎች ሄዶ ገንዘባችንን በትክክል ሲያደርሰው አይተናል። በጣም እናመሰግነዋለን። በግሌ ደረጀ ሀብቶልድ ሪሊ በጣም big respect for you። በጣም በሚገርም ሁኔታ አንተ በጣም የምትገርም ሰው ነህና ይሄ መልካም ነገርህ አብሮ ለዘላለም እንዲኖር እመኝልሃለሁ ወዳጄ ደሬ። በጣም ግሩም ሰው ነህ። ለኢትዮጵያ ያለህ ቀናይነት በጣም ታገለግለው አገልግሎት ይህ ነው የሚባል አይደለም። በርታ ወንድማችን። እንዲሁ አቤ ተኩቸው ሀቅና ሳቅ በጣም አቤ በጣም ጥሩ ነገር እያደረክ ነው። ሰሞኑን ሄደህ 1-3 ሚሊዮን ብር የሚገመት ነገር እዚያ ስትረዳ አይተናል አድርገሃል። ወንድማችን አቤም በጣም ከልብ እናመሰግናለን። ወገኖቼ በእነዚህ ሰዎች በኩል የሚላክ ነገር እርግጠኛ እዚያው ቦታው ሲደርስ በደንብ ስለተከታተልኩ ይህንን ልጠቁማችሁ እፈልጋለሁ። ሀገራችንን እንርዳ፣ እንረባረብ። መድኃኒዓለም ምስክሬ ነው፣ ምንም ኢትዮጵያን ማንሳት እንችላለን። አሁን አይታችሁ ተሆነ የሚኒስቴሮች ሹመት እንደ ካርታ ነው የተበወዛውን። በጣም አሪፍ ነው። ምክንያቱም ይሄ ጅቡ ሁሉ ይበላ የነበረው ይሄ በዘር በምን በቋት ውስጥ ገብቶ የነበረው ሁሉ በጣም እየጸዳ ጠርቷል። የለም አሁን የኢትዮጵያን የምናቆምበት ጊዜ ነው። እና ወገኖች የምናየው ብዙ ነገር ስሜት የሚያስይዝ የሚያናድድ የሚያበሳጭ ነገሮች ብዙ ገና ሁሉም አልጠራም ገና ሊኖር ይችላል። ግን እንደምንለውጠው እርግጠኛ በመሆን አንድ ሰው ሲያጠፋ ደግሞ ዝም ብለን ከአንዱ ጎሳ ያለ ሰው አንድ ሰው ሲያጠፋ ሁሉም ጎሳውን ሰው ሁሉ መውቀት ሳይሆን ያንን ሰው ታርጌት አድርገን እንደነ ልደቱ አያሌው ያሉ መርዘኞችን እንጂ ከጎሳ ጋር ከብሔር ጋር ከም ጋር ማያያዝ አይደል። እነሱን ቀጥቅጦ ድራሻቸው እንዲጠፋ ወይም ትክክለኛ ሰው ሆነው ከጥፋታቸው ከስተታቸው ተምረው የሚመለሱ ሰዎች እንዲሆኑ ማድረግ ነው። እና እንደዚህ የሚያጠፉ ሰዎችን መጥፎ ሰዎችን ከኢትዮጵያውያን እየተረባረብን እነሱን ያደቀቅን ህወሓት የሚባልን አረመኔ ድራሹን ማጥፋት፣ የትግራይ ወጣቶች አሁን ከመጨፍጨፍ እንዲድኑ ቢቻል የትግራይ ተወላጆች ዲያስፖራዎች እንዲሁም ሀገር ውስጥ ያላችሁ አፖርቹኒቲ ያላችሁ መናገር የምትችሉ ሰዎች ብታግዙና እነዚያን ወጣቶች ብታድኑ መልካም ነው። ካልሆነ ምንም ምርጫ የለም። በቃ ኢትዮጵያ መዳን አለባት። የአማራ ህዝብና የአፋር ህዝብ እየተጨፈጨፈ መቀጠል የለበትም። በዛው በክልላቸው ቆመው የክልላቸው መሪ ራሳቸው መርጠው መኖር የሚችሉ ከሆነ መኖር ይችላሉ እንደ ማንኛውም ኢትዮጵያዊ። አዘርዋይዝ ግን የአማራ ክልል ገብቼ የአማራን እናቶች እየደፈርኩ የአማራን ወጣት እየጨፈጨፍኩ የአማራን ንብረት እየዘረፍኩ እንደዚህ አይነት እንትን አደርጋለሁና ኢትዮጵያን ከዚህ በኋላ አሸንፌ የኢትዮጵያን መሪ ይሆናለሁ ምናምን የሚባል ይሄ ቅዠት ነው። ይሄ አማራ በደንብ ተዘጋጅቷል። እግዚአብሔር ምስክርን ማስፈራራት ለማስፈራራት ብዬ አይደለም። ይሄ በሪል እያየን ያለነው ነገር ነው።
ስለዚህ መጠፋፋቱ ለማንም አይበጅም። ስለዚህ ወጣቶችን ማለቅ ያለባቸው ያስፈልጉናል። ነገ ኢትዮጵያውያን ናቸው እኮ ነገ ያስፈልጉናል። አለ ወጣት አለ ነገ ተረካቢ ጄኔሬሽን ምን ሊሆን ነው? ትግራይ ምንድን ነው የሚሆነው? እስቲ ንገሩ። ስለዚህ ያንን ነገር እንዲቆም የትግራይ ተወላጆች በተለይ በተለይ እናንተ ጠንክራችሁ እዚህ ጋር ብትሰሩበት በጣም አሪፍ ነው። አንድ የትግራይ ተወላጅ ሄርሜላ የምትባል ህዋት መጥፎ ነው ወጣቶችን እያስጨረሰ ነው ብላለች ተብሎ እሷ ላይ የሚወርዱባት ውርጅብኝ በሰሙን በጣም ያሳዝናል። በጣም ይገርማል። ወገን አይምሯችንን እናርመው። መጠፋፋቱ አይበጅም። በምንም ታምር ህዋት አሸንፎ ከዚህ በኋላ መጥቶ እንደ ፖለቲካ ፓርቲ እንኳ መጥቶ ህዋት የሚባል ድርጅት እኔ ራሱ እኔ አይምሮ ውስጥ ሳስበው ህዋት የሚባል ድርጅት የሆነ ጥፍርና ምናምን ያለው የመርዘኛ ወሬ መስሎ ነው የሚታየኝ። እና ህዋት የሚባል ነገር በኢትዮጵያ ህዝብ ውስጥ አታንሱ። በቃ ሌላ ነገር ፍጠሩ። ወጣቶች ሞልቷታል እኮ ትግራይ ወጣት። ይህ ወጣት ከማለቅ በህዋትን አድናለሁ እነ ደብረ ጽዮን አድናለሁ ብሎ ከሚያልቅ ለነ ጌታቸው ረዳ ብሎ ከሚያልቅ የራሱን ፖለቲካ ይፍጠር። የራሱን ከኢትዮጵያ ወጣቶች ጋር አንድነቱን ይፍጠር። ይምጣ ይነጋገርና ከአማራው ወጣት ጋር፣ ከኦሮሞ ወጣት፣ ከአፋሩ ወጣት ጋር፣ ከደቡቡ፣ ከሶማሌው ወጣት፣ ከቤንሻንጉል ወጣት ጋር ተነጋገሩና ይህንን የሚጥቅማ ጥቅማችሁ የምትፈልጉን ከኢትዮጵያ ለእናንተ የሚያስፈልገውን ነገር ጠይቁ፣ እንትን አድርጉና ኦርጋናይዝ ሆናችሁ ህዋት የሚባል ነገር ከዚህ በኋላ ተቀባይነት ይኖረዋል ብላችሁ አትድከሙ። ይኸው ፓርላማችንን ከህዋት ነፃ የሆነ ፓርላማ መስርተናል። ሁሉ ነገር አሁን ይሄው የምታዩት ነው። ስለዚህ ዶክተር አብይ ይችን ሀገር በጣም ኢትዮጵያን በጥሩ ሁኔታ እየመራ ያለ ጀግና መሪ ነው። ወደፊትም በዚህ 5 ዓመት ያለውን ብዙ ነገር ይቀይራል ብለን ተስፋ እናደርጋለን። ኢትዮጵያውያን በርቱን፣ በርታ፣ ሀገራችን ላይ እናተኩር። እኛ ልዩነቱን እናጥብቡ እናጥብቡ። ሁሉም ሰው አንድ ሊሆን አይችልም። ነገር ግን እየተውን እየተወሰነን እየተውን አብረን መሄድ አለብን። ወዳችኋለሁ። ሰላማችሁ ይብዛ። ቅዳሜያችሁ ሞቅ ደመቅ ሸብረቅረቅ ያለ ይሁንላችሁ። ወዳችኋለሁ። ፖዘቲቭ ሁኑ። ምንም አይነት አይምሯችሁ ላይ ኔጌቲቭ ነገር አታድርጉበት። ጥላቻን ከውስጣችሁ አውጡ። የቡድንም ሆነ የግለሰብ እርኩሰው ካለ ያንን ብቻ ድራሹን እንዲያጠፋልን በጸሎትም በምንችለው ሁሉ ማድረግ መቻል አለብን፣ መታገል አለብን። ፈሪ ግን አትሁኑ። የምታዩትን ጎደሎ ነገር ጎደሎ ነው በሉ። የምታዩትን ያልሆን ነገር አይሆን ይሄ በጣም ብልግና ነው ብላችሁ ተቃውሙ። መጥፎ ነገር ከሆነ አገር የሚጎዳ ከሆነ ማህበረሰብ የሚጎዳ ከሆነ ነገር ግን ዝም ብላችሁ ተነስታችሁ በግለሰብ ጥላቻ በምናምን ያልሆነ ነገር ዝም ብሎ የህፃናት እንትን አታድርጉ። ወዳችኋለሁ። ቅዳሜያችሁ ሞቅ ሸብረቅ ደመቅ ያለ ይሆንላችሁ። ሰላማችሁ ይብዛ። ድሪባጋሽው